ሰላም ጤና ይስጥልኝ የሙሉ ዩቲዩብ ቤተሰቦች እንደምን አላችሁ? ዶክተር ሙልጌታ ነኝ። ዛሬ የስቅታ መንስኤዎችና መፍትሄዎቹን እናያለን። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ። ስቅታ ከቁጥጥር ውጭ የዲያፍራም ጡንቻዎች መጨማደድ ወይም መሰብሰብ የሚከሰት ሲሆን የነዚህ ጡንቻዎች መሰብሰብ የድምጽ አውታሮች ሊዘጉ በማድረግ የስቅታ ድምጽ እንዲፈጠር ያደርጋል። ስቅታ በተለያዩ ምክንያቶች ወይም ህመሞች ሊከሰት ይችላል። ከነዚህም ምክንያቶች ውስጥ አልኮል ወይ ሲጋራ አብዝቶ መጠቀም፣ ሆዳችንን በምግብ መወጠር ወይም ከመጠን በላይ መብላት፣ ፈጥነን መብላት፣ የካርቦን መጠጦችና ቅመም የበዛባቸው ምግቦች መጠቀም፣ በምንፈራበት ጊዜና እንደዚሁም አደንዛዥ እጽ መጠቀም ለስቅታ ሊያጋልጥ ይችላል። በተጨማሪ የተለያዩ በሽታዎች ለስቅታ ሊዳርጉን ይችላሉ። ከነዚህም በሽታዎች ውስጥ የጭንቅላት፣ የሆድ ወይም ደረት ውስጥ ያለ እጢ፣ እንደዚሁም የንጥረ ነገሮች መዛባት እንደ ሶዲየም መቀነስ፣ ዩሪያ ደም ውስጥ መብዛት፣ እንደዚሁም የጭንቅላት ኢንፌክሽን ወይም ጭንቅላት ውስጥ ደም መፍሰስ፣ የሳምባና የልብ ህመም፣ የጋስትሪክ ህመሞች፣ አሳይተስ፣ እንደዚሁም በሰርጀሪ ጊዜ የምንጠቀማቸው ማደንዘዣዎች፣ በተጨማሪም ለህመም የምንወስዳቸው አንቲባዮቲክሶች እና ስቴሮይዶች ለስቅታ መንስኤ ሊሆኑ ይችላሉ። ስቅታን ለመቀነስ ወይም ለማቆም ማድረግ ያለብን የተለያዩ ነገሮችን እንደሚከተለው እናያለን። አንደኛ፣ ትንፋሹን ሳይተነፍሱ ከ10 እስከ 20 ሰከንድ ይዞ መቆየት። ይህን ስናደርግ ዲያፍራም ሪላክስ ስለሚያደርግ መወጠሩን ወይም መቆጣቱን ይቀንሳል። በዚህም ስቅታን ለመቆጣጠር ያገለግላል። ሁለተኛ፣ ውሃን ተጎንጭቶ መጉመጥመጥ ወይም መዋጥ። ይህ መንገድ ቫገስ ነርቭ የተባለውን የዲያፍራምን እንቅስቃሴ የሚቆጣጠረውን ነርቭ በማነቃቃት ስቅታን እንድንቆጣጠረው ይረዳናል። ሶስተኛ፣ ስኳር ወይም በጣም ጣፋጭ ነገሮችን መጠቀም። ይሄውም ከላይ እንደጠቀስነው ቫገስ ነርቭን በማነቃቃት የዲያፍራምን እንቅስቃሴዎችን በመቆጣጠር ስቅታን መቀነስ ነው። አራተኛ፣ ቫልሳልቫ ማኑቨር። ይህም የሚችሉትን ያህል አየር ወደ ውስጥ ወደ ሳምባው ካስገቡ በኋላ ትንፋሾትን ሳይተነፍሱ የቻሉትን ያህል እስከ 1 ደቂቃ ወጥሮ መያዝ። አምስተኛ፣ ሎሚ መምጠጥ። ይሄውም ቫገስ ነርቭ እንዲነቃቃ በማድረግ የዲያፍራምን እንቅስቃሴዎችን መቆጣጠር ያስችላል። ስድስተኛ፣ ጆሮዎትን በጣቶት ደፍነው ውሃ በስትሮ መጠጣት። ሰባተኛ፣ አፍንጫዎትን ቆንጥጠው ይዘው ሳይለቁ 3 ጊዜ ምራቆትን መዋጥ። ከዚህ በተጨማሪ ምላስን ወደ ውጭ ቀጥ አድርጎ መሳብ ስቅታን ለመቀነስ ከሚያገለግሉ መንገዶች አንዱ ነው። ከላይ በዘረዘርናቸው መንገዶች ስቅታን ማቆም ካልተቻለ የተለያዩ በሐኪም የታዘዙ መድኃኒቶችን በመውሰድ ስቅታን ማቆም ይቻላል። ከነዚህም መድኃኒቶች ውስጥ ክሎሮፕሮማዚን፣ ፕላዚል፣ ሃሎፔሪዶል እና ቤክሎፌን ተጠቃሽ ሲሆኑ አሲድን የሚቀንሱ የጋስትሪክ መድኃኒቶችና ነርቭ ብሎክም ሊሰራ ይችላል። የዛሬም በዚያ በቃን። ሀሳብ አስተያየት ካሉት ኮመንት ላይ ያስቀምጡልን። ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛ። ሰላም ሁኑ።